السلام عليكم ورحمة الله تعالى وبركاته. على هتوج ولموج جزاكم الله تعالى خير. عندنا هتوج ولموج ሁላችሁም ታቃላችሁ እዚህ ጋር መጣ ነው እናንተም የራሳችሁ መታረጉን ነገር አለ እኛም የራሳችን መናረገው ነገር አለ ግን አላሁ ረቡል ዒዛ ብሎልን በራህመቱ ሰበቡን ለማድረስና እህታችንን ለማዳን سبحان الخالق እድሉን ሰጥቷታል እሷ ማለት ነው እድሉን ባይሰጣት ኖሮ እነዚህ ሰዎች በገንዘብ ተቀይሮላት ትውጣ አይሉም ነበር ይሄ ደግሞ ለእና እናንተ ደግሞ ምን እንደምናረግ ጌታችን ያይናል አንዳንዶቻቸው ቤታቸው ከፍተው ሰውን ወደዛ እየሰበሰቡ ነው ይሄ ስንተት ነው ምክንያቱም እኔ ሞት ተፈርዶብኝ ቢሆን እናንተ ሞት ተፈርዶባችሁ ቢሆን ተብሎ ሲታሰብ ነው ነገር የሚገበው እቺ ልጅ ሰዓትና ደቂቃን እየቆጠረች ነው ልትገደል ማለት ነው እንደራሳችን سنናስበው ነው የሚያመን አው ብዙ አይነት ችግሮች አሉ ናም ብዙ አይነት ችግሮች አሉ ግን ማድረግ ምን ይችላል ማዳን ምን ይችላልበትና ማን ይችላልበት ነገሮች አሉ አገራችንም ላይ ሌሎች ወቻዎችም ላይ ብዙ አይነት ችግሮች አሉ። እነዛ ግን በእኛ እጅ አይደሉም። ይሄን ግን አላህ ረቡል ዒዛ ሰበቡን አድርሱ እድል አላት ብሎ ያሳየን ነው። ሌላም ላይ ዱዓ ያደረግን ያለ ነው። ሌላም ላይ ምን መደረግ ያለበትን ሰበቡን ያደረስን ያለ ነው። ለአላህ ስትሉ እህቶቼ ወንድሞቼ እኔና እናንተ እንኳን አይደለም ሞት የሚጠብቅ ሰው እስር ብቻውን ራሱ ምን ያህል ከባድ እንደሆነ የሚያቀያቀዋል። እቺ ልጅ ግን አሁን ከአላህ ሱብሃነሁ ወተዓላ በታች ደግሞ ትላንትናትና አባቷን አይታቸዋል። እኛ ላይ ተስፋ ጥለዋል ከጌታችን ሱብሃነል ኻሊቅ በታች ሰበቡን ነው የምናደርሰው ለዚህ ኸይር ስራ አብራችሁ ቁጭ ብላችሁ ትላንት ከትላንት ወዲያ እየለፋችሁ ያላችሁ አላችሁ እኛ እርስ በርስ ባናቃችሁም አላህ ያቃችኋል ከአላህ ነው ጀዛውን የምታገኙት በትዕግስት ቁጭ ብለን ኮፒ ሊንክ ታፕ ታፕ ሼር እያደረጋችሁ እንሰብስብላት ለእህታችን ሰበቡን እናድርስ والله اعلم عند سو متو يقراون بمولو ميمولا سو لينور يچلال اشي جزاكم الله تعالى خير ان انت ليوناچو بيبال راسو بقي ادلم لنا انت حقيقه ما انم سو بيلاچوم بايلاچوم سايو الله رب العزه يسطاچو نغرال جنت وسط حبتامنا دكاما اكل ادلم منيجبو بمن يا اهل ليونت اندهون ان انت دمو بالاچو بت نغر بمولو قدما تاغينيناچو ይሄ ደግሞ ከአላህ ሲሰጥ ነው መሰጠትን ይጠይቃል ከአላህ የተሰጣችሁ ነው አላህ ይጨምርላችሁ አላህ ይጠብቃችሁ አብረን ቁጭ ብለን ያለውን እንሰብስብ ኮፒ ሊንክ አድርጉ ሼር አድርጉ እህቶች ወንድሞች ጀዛኩም አላህ ተዓላ ኸይር እናንተም ሀም አላችሁ እናንተም ገም አላችሁ እናንተም የሚያስጨንቃችሁ ነገር አለ ለሱ ተጨንቃችሁ በተቀመጣችሁት አላህዬ በረህመቱ በእዝነቱ እናንተንም ጭንቅ ገማችሁን ጥቅልል አድርጉ አላህ በኸይር ነገር ይቀይርላችሁ ያንን አንስቶ اللهم امين اللهم صل وسلم على سيدنا محمد አንድ ነገር እናቀም ይገባው 100 ናት 50 ናት ብላችሁ እንዳትልቁ አላህ ሲጠይቅ من ذا الذي يقرض الله قرضا حسنا سيد ማን ነው አላህን የሚያበድር ብሎ ሲጠይቅ سبحان الخالق ከኛ ተበዳሪ ሆኖ አይደለም ግን ለእርስ በእርስ ችግራችን እናረጋው الله رب العزة እጥፍ ድርብ አድርጎ ነው የሚሰጠው ሰጥቶ ያጣ ሰው የለም አበደን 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 እጥፍ ድርብ የሚጨምርላ ቢሆን እንጂ ስለዚህ አላችሁን 100 ቶን ምንም ቶን ምንም ሲሰጥ ደግሞ ነግራቸዋል ሁሌ ነው የምናገረው እንዳላረዝም ብዬ ነው ሲሰጥ ደግሞ አላሁ ረቡ ልዒዛ ለማን የሚሰጥ ሰውን አይነት አለየም ሙስሊም ክርስቲያን አላለም ሲሰጥ ሁሌ ነው የምናቸው አይደለም አላሁ ረቡ ልዒዛን ብቻ አስቦ መስጠፍ ነው ከጌታ ያገኛለሁ የህቴ ችግር የኔ ነው ብሎ ማለት ነው ስለዚህ 100 ብትሆን ንቃችሁ እንዳትተው 100 ከአንድ 10000 ሰው ከ20000 ሰው ሲሰበሰብ ምን ያህል እንደሚያመጣ ያለንን ደግሞ አላህ ያውቃል لا يكلف الله نفسا الا وسعها ከሌለም በላይ ጌታችን አላስገደደንም ባለን በአቅማችን ነው የምናረገው እሺ جزاكم الله تعالى خير الله يطبقاችሁ السلام عليكم وعليكم السلام كام ابو بين يمكن شاكوسال انت ده وهي هيك شكر اشين انتني دارك ወይ ኢክራም ኢክራም ሻውሪ ኢክራም በቲ አሽ ሰናንተን ድንሽ ድራን ነጭ ነበር መዳኒ እንሶስት ድራን ነጭ ነበር አስገደናል ዛሬ ደግሞ ለባዶ አይደለም ነገር ልጅ ባዶ 5000 ድራን ይላል ልጅ ደግሞ 3000 ድራን ብሏል الله اكبر الله اكبر الله اكبر الله اكبر እንግዲህ سبحان الله ትላንትና ሙቢቢት እዚህ መጣ ነበር መዳማ 3000 እሷ 1400 ነበር ዛሬ ደግሞ ልጅዋና ባሏን ያልሽው አይዮ
ሶስትና አራት 7000 ብር አ 8000 ብር الله يسطاچو ايه ايتوچ ما شاء الله تبارك الله والله لازم متታረጉት ርብርብ በቃላት ከሚገለጽ በላይ ነው አስየዱ አርግላት ይላ الله سبحانه وتعالى للنسوم باوطوت የሚያስጨነቃቸው ሙሲባ الله ያንሳላቸው በረህመቱ በዝነቱ አንቺ ምህን ሰበብ አድርሰሻል ለኔ እህት سبحان الخالق ላንቺ መስጠት ይችላል በረህመቱ በዝነቱ ለምትጠቀሚበት ነገር الله ይስጥሽ برحمة الله تعالى كرتشن الله يطبقك اللهم صل وسلم على سيدنا محمد. شكرا. إنذى يجيب مفاجأة تبنون إيش يلا أني اسم ترى لو يتشاجو. سبحان الله والله. بمن ناقرانه هي متى؟ بمن ناقرا بما سيده. آه. شو تخيلون قدي؟ إيشي لو يتشاجو؟ مدري اسمه. أكاونت يازاتو. أكاونت يتلقى كنو. أكاونت يازاتو. السلام عليكم ورحمة الله وبركاته. أسوء. أنا أعرف أن أنت عندي نسمات ستي. وعليك السلام. عندي ناتش سلام منو؟ أهلاً. أنا جازا بيت لجوتشي مأسرم هيا درهمين كمي بلوت لاي كفلو. ولات ماتو أسر بر. ساكتوني على أهون ولاتوني واتا قبينا شو يساو منو. أهلاً. وقعدين يرمو. ጓደኛ ላይ 50 ብር እነሱ 100 160 ብር ራሴ 100 ብር አድርጌ 300 10 ብር አስቀባለሁ ከፈለጋችሁ በሳውዲያ ከፈለጋችሁ በኢትዮጵያ እነሱ ደግሞ ልጆቹ 10 ም 20 ብር ያላችሁ ከሚበሩስ ላይ ስራ አተጠቀምጣ ከሚበሩስ ላይ ከፍለው አላሁ አክበር ለሰጡን እንደው አርግላችሁ ስራም እንዳገኙ የልጅቷንም ፈረጃ ኢንሻአላ በቅርብ ያድርገው በሳውዲ ከሆነ አይባን ነምበር ስላለኝ በአይባን ነምበር በሞባይል ባንኪንግ አስገባለሁ በኢትዮጵያም ከፈለጋችሁ በኢትዮጵያ በሚሻል አስገባለሁ በኢትዮጵያ አስገብልን አን የሰጡትም አላህ ይስጣቸው ጥሩ ስራ አላህ ይረዝቃቸው በጣም እናመሰግናለን ሹክራን ሼታችን ቴንክ ዩ እሺ والله لازم በጣም ልብ ተነካላችሁ እህቶች والله እሺ እነዛ እህቶችን ስራ ፈተው ማረፊያ ቤት ሆነው ካላቸው ላይ ከሚበሉት ላይ 10 እና 20 ብር ሰብስበው የህታችን ህይወት እንድትተርፍ ብለው ያደረጉት አላህ Subhanahu Wa Ta'ala ሚዛን ሐሰናት ላይ ያስቀምጥላቸው ርዚቁን አላህ ይክፈትላቸው ሰርተው ለራሳቸውም ተጠቅመው አገራቸው በሰላም ገብተው የሚኖሩበትን ርዚቅ ሁለት ሀገር ዱንያም አኺራም የሚተቀሙበትን አላህ ይክፈትላቸው በረህመቱ ወዝነቱ للسواب خير جزاء الله يكفلك برحمته بإذن الله السلام عليكم وعليكم السلام ورحمة الله وبركاته أيمنيت حبيبي حياك الله الله شرفتنا عزك شرفت فك فيديو يا أيمن عندي شيء فك فيديو يا أيمن إيه بتأمل سيم الزين علي قويت بلن سربرايز نرجع شوالن الله أكبر الله أكبر. ما نبغى خبر طبعا. أسير سبرايز تبان. ما نبغى خبر طبعا. ما إنه ريم أسرع مش تشيله. ما شاء الله تبارك الله. رمي يبغى تشبت الله تبدر بارك الله يتكلش. ياو بالله من ذا تبرا سلزة جي بات ما سيام فرد ميلا. غشا غشا يا يغشونا كل مرة يجوا يغشونا نحن عارفين أمس أمس ما أسيا أنت عند زين تجيم يتلو ودني ياوني دارن تخبرنا ولا كيف يا إما قد جاو من دين نو عندي نو قد ياسو يندي كتا كتلش يعني أنت اللي بلاس جسا تاسو ينسل مودات عندي نو بسعودي أكاونت يقبع لون بر ماكسر نو نتاوكال إن شاء الله من يأكل متان دقبع ዛሪ ከሪያድን ባስት ጋር አውርቼም ስለነበር አንድ ሱኑ ሁለተኛ ደስ የሚለው የሟች እናት አህለል ኸይሮችን እየጠቁማቸዋለሁኝ ብላ ሽማግሌዎች በኤምባሲ በኩል ወክሎ የሷ ወኪል አለ ጅዳ የሷ ቤተሰብ የሌላ ማለት ነውና እየጠቁማቸዋለሁኝ ብላ ዛሬ ሹራ አላቸው ኢንሻአላህ በዚህ ሁለት ቀን ይገናኛሉ የልጅቷን የሟች እናት ያገኛሉ ያለው ነገር ይነግራታል ማለት ነውና በጣም ጥሩ ሰው እንደሆነች ደማችናት ተነስላሳ እንደሆነች በጣም ደግ እንደሆነች በጣም አዛኝ እንደሆነች ነው ይነገሩን ሳ እውነት ነው ኢንሻአላህ በዚህ ሁለት ቀን እንግዲህ ያው እሷ 3 ወር ነው ይቀራት አንድ ወር ተነስተዋል 3 ወር ነው ይቀራት ነገር ግን እንዶ 80% ሊባል በሚል መልኩ موافق እንደሚሆኑ
እና ቀጥታ አህለል ኸይሮችን ከኤምባሲ ጋር ሆኖ አካውንቱ ማክሰኞ ታውቆ ቀሪው ስንት ነው የሚባለው ይታወቅና እዚህ ያለውን ብር ተሰብስቦ እዛ ጋር ድረክ ተደርጎ በዛሽ በቀሪው ጉዳይ ላይ መደራደር የሚቻልበት ነገር ኢንሻአላህ አለ ብሎ በዚህ አጋጣሚ ያሲ የሟችናት ሁላ አፍ ሁላ እንትን ብላ ነበራሉ ባልየው ነው የሟች ልጅ እናት የሟች ልጅ እናት ማለት ነው እሷ በጣም የቀራች ነች ደግ ሰው ነች አዛይ ነች አሉ ከልጅቷ ጋር የታሰረች ልጅ ደውላልኝ ነበር ነግራኝ ነበርና ደስ የሚል ዜና ነው ማሻአላ አይመን ቴንኪው አሁን እንደዚህ አዛይ ባትሆን ኖሮ እንደዚህ አትልም ነበር በብር ራስ አይልም ነበር ወላሂ እንደ ልጄ ነው ማያት ነው የምትለው እንደ ልጄ ነው ማያት የተቀየረው በሷ ኃይል እንጂ በዛ በኩል ያለው ግሳስ በቃ ግሳስ ነበር የሚፈልጉት አባትዮ በኩል ቤተሰብ እና ዛ ጉዳይ አሁን እንደዚህ ማለት አስፈልግም ግሳስ ነበር የሚፈልጉት በሷ ኃይል ነው ኢቭን የብሩ መጠን እንኳን ወደዚህ ደረጃ አልነበር መጀመሪያ የተባለው ከዚህ ከፍ ያለ ነበር ግን እናትዮ አላህን ትፈራለች እና አልሐምዱሊላህ ለኩል ሀል እና ከማክሰኞ በኋላ በሚኖረው መጠን ኢንሻአላህ ጥሩ ነገር ይኖራል አላህ ኸይሩና ሄዳችንን እናቀልላለን ሰበቡን እናደርሳለን ሰበቡን አድርሰን በአላህ ነው ተወክለንም ይሄንንም ልንሰራ የጀመርነው እኛ አቅሙም የለንም እህቶች ወንድሞችም አቅሙ የላቸውም ግን የህት የወንድም ሐቅ ነውና እነሱ እድሉን ሲሰጧት እኛ ደግሞ እድሏን እንዳንዘጋባት ነው አላህ የሰጣትን እድል ሱብሃነሁ ወተዓላ ስኬታማ አላህ ይችላልና አቡ ፈርሃንን ካወቀው ኸይር ነገር ኸበር እየመጣ ነው ይሄ በለፋም ቁጥር አቡ ፈርሃንን እሱን አገኘው ዛሬ ማሻአላ አቡ ፈርሃን እንግዲህ ያው ታቆታላችሁ አፍሪካ ቲቪም ላይ በኮሚኒቲውም ላይ ለቀመንበር የነበረ ነው ጋይድ ያርግ በትምርት ኮሚኒቲ ትምርት ቤት ሪያድ ላይ ከዚህ ቀደም ብዙ ነገር አብረን የሰራን ሰዎች ነን በደንብ እናቀዋልና በጣም መልካም ወንድም ነው በጣም ትላልቅ ሽማግሌዎች ነው የተሰበሰቡት በዚህ ጉዳይ ላይ ከሰባት ይበለጡ እነሱ ኤምባሲውንም እያንቀሳቀሱ ነው በተለይ ደግሞ ኤምባሲ ውስጥ ማን ሙክታር የሚባል ከድር ሙክታር ነው ያለኝ ካረሰው በስተቀር ጉዳዩን በሚገባ እንደያዘው እና አላህ ካለ ደግሞ ዚያራ ለማድረግም እንዳቀዱ ምናምን ነግረውኛል ኢንሻላህ አሱ እንዳለችው ሰበቡን ማድረስ ነው ቀሪው አላህ every time action minus reaction ነው ማለት ነው አንድ ሐሳብ አለኝ እኔ ላውራ አላቋረጥኩም ያ ጀማ ይሄ ብር ማለት ነው እኛ ስደተኞች አረብ ሀገር ብቻ ያለን እንኳን ማለት ነው ዱባይ ውስጥ ከ5000 ወይም ከ10000 በላይ ስደተኛ አለ 5000 ያችን 2200 ብንነየት 1 ሚሊዮን ብር ነው 5000 ሰው 2200 ብር ቢነየት 1 ሚሊዮን ብር ነው ዱባይ 5000 ብቻ ነው እንዴ? እኮ እንደንት ነው ማለት 5000 ሰው 2200 ብር ቢነየት 1 ሚሊዮን ብር ነው። ኦኬ። ገባችሁ? ይሄ የሆነ ለአንድ ሰው 600 700 ከምንል እንደ ቻሌንጅ እስቲ አንዳንድ ሁላችንም ያለነው እንዳለ 2200 ብር ነው። እሱን የመጨረሻ ቻሌንጅ እናደርጋለን። ሪሚ ሐሳብ ነው። አሁን ግን ያቆሙን ይነይት የሁሉንም እሱ ያላችሁ ሰዎች አሉ። አሁን ታይማችን ላይ ተጠቅመዋሉ። ከእንደገና ደግሞ ቪዲዮ አረበኛም እንግሊዘኛም አልተሰራም ምክንያቱም አይመኒታና አቡ አሚራ እናትና አባቷን ቀርጻን አጭር ቪዲዮ እንልክላችኋለን ብላችሁ እየጠበቅን ነበር አላካችሁም ለዛ ነው እታችን ትላለች እኔ ግቢ እኔ والله ያንድ ወር ደሞዝ እንሰጣለሁ እያለች ነው ሃሉ እኔ ወዳጅ እኔ ግቢ እሺ አሁን ማለት ነው ወደ ንያው እንገባለን ያላ እኔ ስምጣራለሁ ያላ ሀባይቢ ያላ ሀባይቢ ባሎ አላህ አድርስ ሁላችንም አላህ ይጠብቀን ከእንደዚህ አይነት ካልታሰበ አደጋ አሚን አሚን እሺ ሪም እናመሰግናለን ያላ ሀባይቢ በነገራችን ላይ እንግዲህ ቢስሚላህ አልሐምዱሊላህ ረቢል አለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም በዚህ ኸይር መስራ ላይ የተሳተፋችሁ ያላችሁት እና ወንድሞች እንግዲህ አላህ ሱብሃነሁ ወተዓላ የልባችሁን መሻት አይቶ ኸይር የሚበጃችሁን ነገር አላህ ያቀርብላችሁ የማይበጃችሁን ነገር ደግሞ የምትጠበቁበት ሰደቃ አላህ ያድርግላችሁ ጀዛኩሙላህ ኸይረን ከቤተሰቦቻችሁ ጋር በሰላም ተገናኙ ይወጣችሁበት ያሰባችሁት ያቀዳችሁት እቅዳችሁ ሁሉ አላህ ይሙላላችሁ አላህ ያሳካላችሁ
مرحبا مو يا حساب قالك يلا حبايبي نجمر. بسم الله الرحمن الرحيم. ابشروا السلام عليكم يا جماعه. ما تتشالوا اني تنش سرا يجي نبرنا ان شاء الله. هون 1 مليون ناس كبوا 1 مليون ناس كبوا ان شاء الله. تاب تابون ما شاء الله قتلوا حبايبي الى خير سرا نو انقدي اندمي تاوكو هتاچن ليلى ياو يموت فرد تفردوا بات 11 عامت مولو سر بيت وسط نبرج هون دمو 3 صور غزي تسطواتالنا قصص ولت مليون ريال كفلة كاسر ناين ريال ولت مليون ريال كفلة كاسر عند توتا تبلوال عهون يتوسنا جنزة بنيا سب سبنا الحمد لله يعني آسيا بيتم أني بيتم تسفش بيتم ليلوش بيتم تقريبا ودا 10 مليون سب سبنا عند اسكاهون جنا 4 مليون كرانا لجمع بزبرنا هنا بترفع دمو يسرانو بروفايل يسوا تشالنج على زيكا عند سيفان كتاشيل بسچو بروفايلو لين قدي عند تارك على جلال بارا بنيا مالو بنجيزني على لسهر سيفيلال كتاش أكاونت هالو يسعودي أكاونت هالو يهيتوبيا نكد بانك أكاونت هالو بتشان مدر حبايبي هلا جم إن شاء الله كني بايوسر دي تيليجرام لينكان زالي قبتاشو بروفايلون لبسوت إنا تشالنجو تكالاكلو إنا انتا هين تشالنج كتكالاكلاتشو لينكة عندسو سكور سيارة جي من دنيا لبساتشو تبلو يعني بونا بزوالا يتوسنا جنزب اكونتو لالي اسكب بايشلال هلاجو من شاء الله اتسالجو ابشرو تعالو تمال شالو تاب تاب كوبي لنك يارغاجو كن يغا قويو ان شاء الله الى خير سرانو ادالو على الخير كفاعلينو عندن خير سرا لليلو مياس سرالف لكيان راسون اجر الله عز وجل سافلاتنا اني متشالو اسيا متنال ان شاء الله يتمال لسانو ايا متاجونو حبايبي انيان كالايا شعون لاجو مقري متنال ما شاء الله ان انت هتوچي كوبينغ ارغو 1 مليون نغبا تفضل يا سي. السلام عليكم ليس ليس وعليكم السلام. في سما قالوا على بلاي سما يسمال دمتي سما يسمال انا عارف ان ده جدي ይሰማል የሆነ መስሪያ ያለ ስሙን ግን መግለጽ አልፈልገም ከጓደኞቹ ምናምን ጨምሮ ነው የላከው 20000 ድራም በዱባይ አላሁ አክበር አላህ አካውንት ዘተናል ኢንሻአላህ በዚህ ስሙን ያስቀባል ማሻአላህ 20000 ድራም አላሁ አክበር ይሄው አካውንቱ እዚህ ጋር የምትጠቀመው አንተ ጽፌላችሁ ነበር ገስት ላይ እየጻፍኩኝ አታስገቡን ኮሜንትም አታነቡም ማሻአላህ አላህ ይሰጥ ማሻአላህ ተባረከላህ አላህ በበረከታችን ላይ ዳሪ ማለት ነው ሌላ ፋኪ ሪያል ተብለናል ማሻአላህ ተባረከላህ ደስ ይላል ኢንሻአላህ ሰሞኑን ብሩን ያስተላልፋል አካውንት ሰጥቻለሁ አላ ቴንክ ዩ እና መሰግናለን ያጋጣሚ ታይ አካውንት ነው ከታች ከመናወርቶች ለታችን ማለት ነው የራስ ጉዳይ የራስ ጉዳይ ሰማት አይ ሰማኝ የራስ ጉዳይ ለምን ይሰማል አይ ሰማል መናወር ይሰማል ይሰማል የስልክ ከትራስ ነው ስልክ ከትራስ ነው ኦኬ ግን ቾክ በይና አውሪ ለስልክ ከትራስ ኢንሻአላህ ባለ አላህ የተሻለ ስልክ ይስጥሽ
አሜን። ለራሷ ስልክ ሳትቀይር ለእህቷ ልትሰጥ መጣች። አላህ ተምሩ ባርኩስ ሼን ያለ ነው ደግሞ ሺ 500 ሪያል ነው ወይ ድርሃም? የዱባይ ነው። ኦኬ ድርሃም ማሻአላ አላህ ባወጣሽው ይተካልሽ። አላህ እጥፍ እጥፍ አርግቶ ይስጥሽ ኢንሻአላ። አላህ ከ1500 ጀምሪ አንቺ ቀጥል። እኔ ስለማታሽ አንዴ ሙለወር እንትኑ ትክክል ስለሆነ ላስወጣት ማለት መዝገባል። እሺ እሺ አንቺ ለእሷ ብለሽ ለእህትሽ ብለሽ አንድ ወር የለፋሽበትን ቀን ከሌሊት እየጠሩሽ እየተጎተትሽ እያጸዳሽ ስንት ግልምጫ አለ። በዛም ላይ አላህ ስብሓነሁ ወተዓላ ያላሰብሽውን እርዚቅ ሁለት ሀገር የምትጠቀሚበትን እርዚቅ አላህ ይወፍቅሽ። አላሁመ ሶሊ ዐላ ሰይድና። በነገራችን ላይ አሲያ እኮ በጣም በሻሻ ነች። እንደኔ ልቧ ቶሎ ነው እንትን የሚለው ስብሓነላ። እንቦ አቅርብ ነው። ኦኬ አሁን ማለት ነው ከ1500 ብር ጀምረች ማለት አንግሳ ነው ወደ ጎን ወይስ እየጎረሰች በጣም አልካሻ ነው ታውቃለህ። አሲያ በዚህ በሱማ ተው ከእሷ ከማ አይመን መምስኪን ነው። በጣም ሰው ራስ ምታት ከያዘው አይመን ያለቅሳል። አካውንት ምስኪን ነው አይመን። ፋፊ አካውንት ክፈቺ። አይመን ያለችን አልሰማም። አንድ ወር የሰራሁበትን አለች። ሰው ቤት ሲሰራ የራስ ድርጅት አይደል? 24 ሰዓት ያውቁታል። አሰብኩት። በነገራችን ላይ በጣም የገረመኝ ነገር እኔ ጋር የሚሰራ ልጅ አለ፣ እኔ ሱቅ ውስጥ አቡበከር ይባላል። በዚህ አጋጣሚ ካለ ሙሉ የወር ደመወዙን ነው ንያ ያደረገው እና ስጥልኝ ብሎ ነግሮኛል። እኔ ደግሞ ያን ወር እሱ ስላሰበው እኔ ደግሞ ሙሉ ወሩን ደግሞ ከፍልልሃለሁ፣ እንደገና ደግሞ የዛን ወር ስጥልሃለሁ ብያለሁ። አላሁ አክበር፣ አላህ ይጨምርላችሁ። ወላሂ ላት ሰውቸውም ልጅ ነው ልጁ። አላሁ አክበር። ኢክረም የምትባል ልጅ መዳሟ 4000 ነው ልጅ መዳም። ኢክረም አስገባት። ኢክረም አንድ ቁጥር ጻፊ። ኢክረም አንድ ቁጥር ጻፊ። ሰላም፣ እንዴት አመሻችሁ? እንዴት አመሸሽ? እግዚአብሔር ይመስገን። እንዴት ናችሁ? አልሐምዱሊላህ ደህና ነን። ሰላም ነሽ? ይክረም አንድ ቁጥር ዛሬ ማርያምን፣ እኔ ማለት ነው እጄ ላይ ያኔ ዛሬ ሆኖ ስራ የመጣሁት እጄ ላይ 100 ብር አለ እና የትሙት እኔ ሱ ልስጥ መቶ የሚወስድ ካለ ማለት ነው የሳኡዲ 100 ሪያል እጄ ላይ አለ። የት ነች? የት ነች? ሳኡዲ ነች። ሳኡዲ የት? ሎኬሽን እልክለታለሁ። የሚመጡ የሚወስድ ካለ የእውነት እጄ ላይ 100 ብር አለ መቶ ይውሰድ። ያረቢ ያረቢ። አላህ አላህ ትበልጽብኛለች ለኔ ወላሂ። ኖሮት አንድ ሺ የሚሰጥ እና መቶ ብር ኖሮት መቶ የሚሰጥ አንድ ነው። ተሳተፉ። ዋሊኩም ሰላም ወረህመቱላህ። ዋሊኩም ሰላም 300 ድርሃም። እሺ፣ ባለፈው 200 ድርሃም ነው ይቻል። በጣም ይሄ ሌላ ነው እህቴ። ይሄ ሌላ 300 ይሄ ሌላ 500 ሁለት መቶ መዝግብ ያኔ ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወንድሞች እንዴት ናችሁ? ሰላም ብያለሁኝ። በቅድሚያ እንግዲህ ሁላችሁም በገንዘብ ብቻ ሳይሆን በታፕታፕ 1 ሚሊዮን ንግባ። የሆነ ኮሜንት አስ አይን ሀብቷል ይላል። አይኑን ምን አሳያችሁ? ኒ ላ ይላል። ለማንኛውም ታፕታፕ አንድ ጊዜ
አንተ አይመን ቀልዳ ተብዘቁይ ታብታብ 1 ሚሊዮን አስገቡት ታብታብ 1 ሚሊዮን አስገቡት ሁላችሁም ታብታብ حبايب قلبي ምን ያክል ደሞ ታጫታላችሁ وعليكم السلام ورحمة الله وبركاته سلام ناتشو الحمد لله والله ثم والله اني بتشرب بدا انقلش يتنمى نبرا اكاونت قطر انديت نو ما قنيو اني ناحتي ما لنو يا جلستش قوي አይ ወይ በዛ ቁጥር አካውንት ቴሌግራም ላይ አስቀምጥኩ ስለዚህ ቴሌግራም ላይ ገብቶ አንዴ በሱ ይሻላል ሁሉ እየገባ አካውንት ምታጽፍ ከሆነ ግዜ ይፈጅብናል አባሚራ ቴሌግራም ላይ አንተ ገብታችሁ ሰሩት ነው ነው የቴሌግራም ነው የሚጠይቀው እንደዚህ እንትላለን ሰው አታታይ አይወድም ቴሌግራም ገብቶ ፕሮፋይል ስራይቱ ምናም ያ ሲጠቅ ደግ ካርሙ በዛ ሙቤ ታይ ሃይ ሃይ ያጅ ማታለ ማለት 1057 مريم يسمعشين 1057 10 65 065 ايش بدك تعمل جوال على المصفاوى ميرا متن سوا سلامته وطاك سلكا يليات على الدقيق 1057 يملقون يتايا አንተ አው አማን ያቀጥ ያስነገር ነው ለከስ ከወጥቼ ስለሆነ ምጽፈው ማለት ነው አንድ አንድ ነገርሽ እሺ አንተ ዝም ብለህ ንገረኝ ነው ሰማህልኝ እሺ ቆልቁ 1057 10 65 065 ነፊሳ ሙሳ ከድር ኑር ሰቦና ኑር ሰቦ ከድር አሚን ወላ የና ወደ ነዩ አማሳና ተባረከለ ስክረን አሲ ነዩ ጀዛኩሙላ ኸይር እታለም እና መሰግናለን እንግላ የላ አሁን እስኪ አሲያን እየተቀበላለች ያላ በሉ እስቲ አሲያን ትሬስ አሲያን አሁን አትልም ማማ ሐውለ ወላ ቁቲ ጋብላ ማማ ምንወር ፈክና በልቶሎ በል የላ እሺ የላ ባሪያ ነኝ 100 ድራም ያላ ካሱ ጀምር ወሲላ 100 ድራም ካትል ምንወር ሙቤ እስኪ እንደ ትናንት ነው አድርገው የሆነ ሀረካት ፍጠረበት አካውንቱ አይታይም እያሉ ስለሆነ ቆራጣ ነው ጎማዲያ ነው እያሉ ነው አሁን ከኔ ጎምደል ቢላ ሌኮን አዩ መድራም አዩ መድራም ግዴታ እኮ እንደምነውራ ፍንጫ ካልሆነ مرحبا كويس ملسوا على السكاكل والله انت انت ناو انديت نبرا دي لي نين 200 درهم يا صفاتك يا ودوج بقى ايه بقى ايه نوتني بيتيم سم بوست من ارقام حركات حركات الى العرب ايه ما شاء الله يعني حركات طيب ሀቢባ መሐመድ ያስወጣታል ያስገባታል እኔ ያለች እስኪ ኔቷ ችግር አለበት መሰሪ ምን ነው ይላ እሺ እሺ አይ ብቻን ወአለይኩም ሰላም ወራህመቱላሂ ወበረካቱ ሀቢቡ ለማንኛውም እኔ ከማዳሜ ጋር አንድ ሽድራ ማጥቻለሁ ራሻድ ያርጉባውነኝ 1000 ብር በረሻድ ያርጉባውነኝ 1000 ብር ዚነት 200 ድርሃም ስጦታው አብደላ 100 ሪያል
እሺ ታዊ ልንውርበት አትመካኩኝ ይሄ ነገር ተደጋግመ 3000 ኢትዮጵያ ብር አትድገሙ እሺ ማሻአላ ተበራቱ አውጡ ስጡ ሼር አድርጉ አካፍሉ ሁላችንም ነገር ምን እንደምንገጥመን የምናውቀው ነገር የለም እሺ ሃዩ ነኝ እኔ በዩቲዩብ ኦብ ያኔ መለሳለሁ ሉባባ ከድር የቡታ ጅዋ 2000 ነጋ አስገባለሁ በርቱልኝ አላህ ይወፍቃችሁ አሚን ያ ረብ ለዓለሚን አላሁማ አሚን እሺ